ኢየሱስ ክርስቶስ ጌታ ነው። ፈይሴ ይባላለሁ። የመጣ ነው ከዱከም ነው። ለመጀመሪያ ጊዜ ዛሬ ሳምንት ነው በዚህ ጉባኤ የተገኘ ነውና ስንመጣ በብዙ ጭንቅ በብዙ መከራ ውስጥ ነበርንና በአገልግሎት በኩል ብዙ ሰልፍ ነበረብን። በጣም ከባድ ይሄ ነው ማይባል ሰልፍ ውስጥ ነበርንና ለሱ በቃ እዚህ አገልግሎት ፈልገን ነበር የመጣ ነው። እኔ ደግሞ በኔ በኩል በቤተሰብ በኩል እናቴን በተለያየ መንገድ እንትን ይያለ እናቴን ቤተሰቦቼንና ብዙ ሰልፍ ነበረብኝ እና ከዛ የተነሳ ያመመኝ ነው የመጣሁት። ቀኑን እንዳላልፍ እግዚአብሔር በመሪት ስለነበረ ይላከን ቀኑን እንዳናልፍ ከመተኛበት ቦታ ነው የመጣሁትና እግዚአብሔር ሰው እዚህ ጋር ያወጀ ፈውስና ክብር ይዘሽ ትሄጃለሽ አለ እና ፈውሱን ወዲያው ተቀበልኩ ማለት ነው። ለክሉ ስትሄዱ በር ሲዘጋባችሁ አየሁ። እውነት ነው። ቅባት ያለበትን ሰው ማን ይዟል? አሜን። የናንተ ነገር ሲሰፋ አሜን። የናንተ ነገር ሲበዛ አሜን። ጠላት ተነሳ፣ ተቃዋሚ ተነሳ። ተቃዋሚ ደግሞ የሚበዛበት ቅባት ያለበት ቦታ ነው። እውነት ነው። ለዱከም ተቃወሟችሁ አይደል? አዎ። መሃል አዲስ አበባ ላይ እግዚአብሔር የራሳቸውን መሬት ሰጣቸው። አሜን። አሁን ነው ቅባታችሁ ይጨምራል። አሜን። ኃይለኛ የውጭ ኮኔክሽን አለው። አሜን። ከውጭ ሀገር ስልክ ሲበዛ ይወደና አሜን። እነዚህ የሚታከሏችሁ የሚያስፈራራችሁ የፕሮግራም አዳራሽ ቆልፈው እውነት ነው እውነት ነው ድንጋውንም ይወሩራሉ ፕሮግራሙን እስከምንደርስ ይዛጋሉ። ቸገረውና በጣም በቃ የመጣ ነው ራሱ በዚህ ጉዳይ ነውና በቅባት ማለት ነው ማለት በእኛ ላይ ቅባት አለ ግን ባንተ ማለት ነው። በነገራችን ላይ እሱ ከ15 ቀን በፊት እኛ ቻናል GPS የሚል ቻናልም አናቀም ቸርችም አናቀምና ድምጽ ነው የሰማው እሱ GPS ከዛ ሲሰማ ቀስቅሶ GPS ምንድነው ሲለኝ እኔ አላቀም ብዬ ተኛው። ከዛ ሲነጋ ሰው ጠየቀ ሲጠይቅ GPS የሚባል ቻናል አለ አለን። ዮማስ ለዱከም አይደል የተጣሏችሁ? ይሄው ኢየሱስ ጌታዬ የኔ ጌታ መስክር ነው። አሜን። መሃል አዲስ አበባ ላይ አሜን። የራሳችሁ የሆነ ትልቅ መሬት ጌታ ይሰጣችሁ። አሜን። ዲበለው ይለኛል ጌታ አትቻለም በለው አለኝ። አሜን። አትቻለም ማለት አሜን። ስካለማሽ ላይ ቆማ አይችልም ማለት አሜን። ኢየስ ሂዱ ተፈታችሁ። አሜን። ተለቃችሁ ሂዱ። አሜን። ሰልፍ ቆመ ከህይወታችሁ። አሜን። ሃሌሉያ። ሳያስፈቅድ አሜን። አሜን። ብራካሲያ ገንጥላችሁ ለፍ ብራካቶኮስ ገንጥሉና ለፍ ኤሊ ብራካቲያና ሎሻ ባባሲ ከማንታ ሎዳጋ ባባሲምባ ኢየሱስ ክርስቶስ ጌታ ነው። በነገራችን ላይ አሁን እኔ የምመሰክረው ምስክርነት ዛሬ የምሰጠው የሆነ በሰው እይታ ሙኝነት የሚመስል ነገር ነው ግን ምስክርነት ሶስት ነገር አለው። አንድ ለሚሰማ ሰው እምነትን ይጨምራል፣ ሁለት ለእግዚአብሔር ክብር ያበዛል፣ ሶስተኛ ለኔ ለተናጋሪው ሌላ ክብርን ይጋብዛል፣ ተአምራትን ያደርጋል ማለት ነው። ስለዚህ እኔ አመኘ ነው ከዚህ እዚህ ስፍራ በመቆም ያሁን ይዤ ሞርዶ በጣም ብዙ ነገር አለ። ኢየሱስ ክርስቶስ ጌታ ነው። እና ፈውስ ብቻ አይደለም እኔ አገልግሎት እግዚአብሔር ሰው እዚህ ጋር ሲያመልክ ለባለቤቴ የነገርኩ ነበርና እኔ በነበርኩበት አጥቢያ ሰካራማ ወይም እብዷ ነው የምባለው ባምልኮ ሰዓትና እሱ በጉልበቱ ሲሄድ በቃ በጣም ተባረኩ። ልክ እንደሱ ነበርና ልክ ወደ አገልግሎት ስጀምር ቆመ እንደዚህ አይነት ነገር ቁዘማ በቃ እና ሰልፍ ውስጥ ስለነበር ሁልጊዜ የሰልፍ በቃ ጦርነት እንጂ እንደዚህ እንትን አልነበረምና መጀመሪያ የተወገደልኝ ነው የፊት መጨማደድ ነው የተወገደልኝ እዚህ ማለት ነው። እና እሱን ሳየው ከሱ የሚጋባ መንፈስ አለ የሆነ ከፊቱ የሚጋባ አለ ብዬ ለባለቤቴ መሰክርለት ነበረ። ከዛ እሱ ሲያመልክ በጣም ደስ በጣም ምን ብዬ ምርኮ የተመለሰ ማለት ነው። እና እንዳበደ ሰው ነበረ እዛ ጋር ሳመልክ የነበረው ዛሬም እንደዛው ማለት ነው። እና ይሄ የኔ ኪዳኔ ነው በቃ እግዚአብሔር የምሰጥ ነገር የለም ይሄንን ነው የምሰጥ ብዬ ሁሌ ለእግዚአብሔር የምሰጠው ስጦታዬ ነበረ። እና ከሰልፍ የተነሳ ያን ነገር ሰኔ አካባቢ ነው ቸርች የጀመርነው። ከዛ በኋላ በቃ ቆሞ ነበር እንደዛ አይነት ነገር በቃ ብዙ እንትኖች ይመጣሉ ይሄ ሲዘጋ ያ ይከፈታል ያ ሲ በቃ ቀዳዳ መድፈን ነበርና ያ ምርኮ ተመለሰልኝ ማለት ነው። ኢየሱስ ጌታ ነው።
ከዛ እዚ ስንመጣ ኮንፈረንስ ነበርንኛ ከሰዓት የሚጀምር ኮንፈረንስ ነበርን እና ኮንፈረንሱ ላይ አንደርስን ብለን ሰዎች አገልጋይ መድበን ነው እዚ የመጣ ነውና ልክ ከዚ ስንወጣ ከደብረ ዘይት የመጣ ባለቤቴን የሚያክሰው ነበር መኪና ያዘ ይዞን ሄደ ለኮንፈረንሱ ደረስንና ሙሉ ለሙሉ ተቀየረ በቃ አገልግሎታችን ምናችን ተቀየረ ማለት ነው ኢየሱስ ጌታ ነው እና ቅባት በቃ ቅባት ነበር የጠየቅነው በቃ እኔም እሱን እስከማላ እሱ ነበር ያገለገለው እስከማና በቃ ሌላ ነገር ሌላ ተቀየረ ሙሉ ለሙሉ ማለት ነው እና በጣም ደስ አለን ከዛ ቀዳሜ ደሞ እኔ ነበርኩ ያገለገልኩት ቀዳሜ ከሰዓት ሆድ አገልግዬ ቁጭ ብዬ ሌላ አገልጋይ ቆሞ ይያለ እንትኑ የተቀመጥኩበት ወንበር እንደዚህ ፊት የተቀመጥኩበት ይዞኝ ተነሳ ወደ ሰማይ ማለት ነው እና እንደዚህ አይነት ልምምድ አልነበረኝምና ወደ ሰማይ ይዞኝ ሲነሳ ደንግጬ በዚህ በኩል ባለቤቴን በዚህ በኩል ወንበሩን ቶሎ ያስኩኝ እና ለካ እሱ ያየ ነበር ደሞ ባይኑ ከዛ ወንበሩ ይዞኝ ተነሳ በየድ እንትላልኩ ከዛ ያያየው ነው የጻጥበይ አይቻለሁ ዝም በያለኝ ከዛ አልገባኝም ነበር እና በቃ የቀዳሜ ማገልግሎት የኔ በነገራችን ላይ ትነቀልና ተተክል ዘንድ የሚለው ትንቢተ ኤርሚያስ ምዕራፍ 1 በሱ ነው በባሽታውን አርብ ከዚህ ስንወጣ አይደል የሰማነው ቀዳሜ በሱ ነበር እኔ ያገለገልኩት ማለት ነው በዛ ቃል መሰረት ማለት ነው ኢየሱስ ጌታ ነው ከዛ እሁድ ሙሉ ለሙሉ ተንሳፈፍኩ ማለት ነው እስከ ጣሪያ ልደርስ ምንም አልቀረኝምና ግን ቶሎ ወጣለው ደንግጬ እንጂ በቃ ወደ እንትን ገባው ማለት ነው እሁድ ጠዋት ማለት ነው እንዲ ተንሳፈፍኩኝ እና በቃ የሆነ ነገር ተጨምሯል ማለት ነው ሃሌሉያ ብለን ደስ አለ ከዛ እሁድ ሙሉ ቀን ነው የነበረን ፕሮግራም የጠዋቱ ፕሮግራም ላይ እሱ ያገለገለ ህፃናት ወደፊት ወጥተው ህፃናት ተባርከው ሲመለሱ ከዛ አገልግሎ ጨርሶ ይሁን አዲስ ነፍስ ነበረችና እሷን ጠርቷት ያገለገላት አጋንን ተገለጠ ማለት ነው እና ከዛ በፊት እብድ ጉባኤ ውስጥ ነበረች እና ኖርማሊ እብድ መንገድ ላይ ወጣች እብድ ማለት ነውና ከጉባኤ መጨረሻ ላይ ቁጭ ብላለችና እዚ ፊት ላይ ያንን አጋንን ተሱ ሲቃወም አቁም ብላ እብዷ መጣች ማለት ነው አቁም ብላ ቀጥታ እሱ ላይ ልትሰፍር መጣች ማለት ነው እየሮጠች ከዛ ዳቆናቶች ያዟት እና አወጧት በብዙ ትግል 10 ሰው ምናምን ራሱ አልቻላትምና አወጧት ከቸርች ውጪ ያደረጓት ከዛ ከቸርች ውጪ ስትወጣ ድንጋይ ያዘች ማለት ነው ኮብልስቶን ያዘች ሰፈሩ ያለነበት ሰፈር ተቃዋሚ ሰፈር ነውና በትግል ነው ያለነው እግዚአብሔር ነው ያቆመን እስካሁን ማለት ነው ብዙ ማያምኑ ናቸውና ብዙ ሰልፍ በቃ ጣሪያ መደብደብ እንደዚህ ብዙ በቃ ይሄ ነው የማይባል ነገር ውስጥ በዛ ውስጥ በደስታ ነው ያገለገልን ያለነው እና ልክ እሷ ድንጋይ ስትጭስ በቃ ጉድ ሆኑ የሚል ሰፈሩ እንዳለ ወጣ ማለት ነው መንገድ ላይ ከት አንዲ እንትን ላይ መስቀለኛ መንገድ ላይ ነው በዚህም ቸርቻችን መንገድ ያልፈዋልና መንገዱን ሞላው ሰው ማለት ነው እኛ ፕሮግራም ስንጨርስ የሚሆነው ነገር ለማየት ሰው ሞላ መንገድ ላይ ከዛ እሱ አገልግሎቱን ጨረሰ እኔ ወጥቼ ማስታወቂያ ምናምን ተናግሬ መጨረሻ ላይ ባርኮት ባርኬ ህዝቡ ወጣ ማለት ነው ህዝቡ ላይ ግን ምንም ነገር እንዳትናገር ወይ ህፃናት ላይ ድንጋይ እንዳትወረውር ቃል አውጥተን ህዝቡ በሰላም ወጣ እና በሰላም ወጥቶ ሄደ ቁጭ አለች እሷ እኛም ዳቆናቶቻችንን ባርከን እነሱ ወጥተው ቀጥለን እኛ ልንወጣ ነውና እኛን ነው አሁን ህዝቡ የሚፈልገው እኛ ስንፈነከት የሆነ ነገር ስንሆን ለማየት ነበር እና ህዝቡ የቆመው ከዛ እሱ ጨርሶ ነኔ ውጪ ምናምን ስትል ወጣው ልክ እሷ ወደ እኔ ስትመጣ ተከበብን ማለት ነው በሰው ማለት ነው እሷን እንደ እብድ የሚያያት ሳይሆን በኛ ላይ በሚሆነው ነገር ለመሳለቅ ብዙ ተዘጋጁ ከዛ እኔ ወጣው እሱም ወጣ እንደዚህ እጅ ለእጅ ተያያዝን ማለት ነው እና እጅ ለእጅ ተያያዝንና ስለ ዮሴፍ ሰብኮ ነበርና እሱ አሁን ወደ ፖሊስ ጣቢያ ወደ እስር ቤት ምናምን ትለይ ነበርና አብዷ ከዛ እኔ ጻጥ ብዬ ያው እንግዲህ የሚገሰጽም አይደለም ምንድነው በቃ ከብድ ጋር ምንድነው ምለው እና ህዝቡ ተሰብስቦ ቆሟል ምን እንዴት ልናገር ከዛ እኛ እንስቃለንና እሷ ከኔ ጎን ሆነች ማለት ነው ድንጋዩን ጣለችው
እና ከኔ ጎን ሆነች አሁን ህዝቡ እንደዚህ እንዳለ ከዛ እሱ እንዲያለ ማለት ነው ኢየሱስ ጌታ ነው እንደዚህ ያለ የእግዚአብሔር ሰው ሄኖክ የእግዚአብሔር ሰው ነብይ ሆነ ሄኖክ ጥሰን እንድንወጣ ሰብረን የምንወጣበትን ቅባት ጠይቀናል ስለዚህ ሰብራችሁ ተወጣላችሁ ብለሃል ቅባቱ አሁን ሊጀምር ነው አለና ተራመድን ማለት ነው ከዛ ልክ መንገዱን ስንጀምር እንግዲህ ሰልፍ በስቶ ነው የመጣ ነውና እንደገና ሌላ ሲሆን እንግዲህ አሁን የክብር ጉዳይ ነው ማለት ነው የሆነ የጨመረ ነገር አለ ማለት ነው ሆኖም ያቀብድ ጉባኤ ሲበጣ እንግዲህ በቃ የሆነ ነገር ጨምሯል ማለት ነውና ደስ አለን በመምጣታችን የእግዚአብሔር ሰው ነብይ ሄኖክ ጥሰን የምንወጣበት ሰብረን የምንወጣበት ቅባት ጠየቅን አንተም ቀባህን ጸለይን ይሄው አሁን ሊጀምር ነው ሰብሮ መውጣት አለና ወጣን ማለት ነው በሰው መሃል እንደዚህ ስንወጣ ሰው ምንም አይናገርም እብዷ ምንም አትናገርም ከጎናችን ነው የምትሄደው ከዛ ግማሽ መንገድ እንዳደረሰችን አብረን እንሂድ እኔ ቤት ቡና ተጫለሽ ምሳ በላሻለሁ ስላት ተመለሰች ካጠገቤ ማለት ነው ኢየሱስ ጌታ ነው ከዛ ወዳውኑ ምንድነው ያለን ወዳው እሱ ቃል ገባ ማለት ነው መንገድ ላይ እግዚአብሔር ሰው አርባርብ ፎርማ አዘጋጅ እኔ ፎርሙ ሞላለሁ ያንተ አባል ነኝ እዚህ ቸርች ማለት ነው እና ያንተ አባል ነኝ አርባርብ ፎርማ አዘጋጅልኝ እንደዚህማ ከሆነ ካንተ አልለይም ብሎ መንገድ ላይ ቃል ገባ ማለት ነው ኢየሱስ ክርስቶስ ጌታ ነው ስለዚህ ሆኖልናልኛ ማለት ቆሜ እዚህ ጋር የለቱ ለታ ፈውስ አግኝቻለሁ ተፈውሻለሁ ከተኛውበት ነው የመጣሁት ሁለተኛ ሙርኮዬ ተመልሷል አምልኮ ሙርኮዬ ተወስዶ ነበር የሳቅ ሙርኮዬ ተወስዶ ነበር ብዙ በቃ ጎብጬ ነበር መሄደው አገልጋዮች የሆኑት ይሄን ይረዳሉና ቻችን መሸከም ማለት በጣም ከባድ ነውና ስቅ ያላቀም ለወራት ማለት ነው እና ለመጀመሪያ በጣም የሳኩት እዚ ነው እሱ ሲያገለግልም ሆነ ምንም ሲል ሲንቀሳቀስ ለመጀመሪያ የሳኩት እዚ ነው ጌታ ኢየሱስ ይባረክ ጌታ ኢየሱስ ይባርክ በጣም ነው ምንወድ በእውነት ዘመን ይባረክ አንተና ካንተ ጋር የሚያገለግሉት ሁሉ ዘማሪዎቹ በኢየሱስም ተባረኩ ዘመናችሁ ይባረክ እናንተ ያስመለካችሁ እዚ ማለት ስጋዊ ከሆነ ነው እዚ ምድር ላይ መሆን የሚቻለው በእውነት የሆነ ስካር ነው የሚሆነው ለኔ እንደዛ ሆኖልኛል ጌታ ኢየሱስ ይባርካችሁ ጌታ ይባረክ አሁን እኔ በመንፈስ ማለት ነው ብዙ ነገር የእግዚአብሔር ሰው ዝርዝር አልናገርም አሁን ልክ ከዚህ ይሁንልሽ ብቻ በለኛ አንተ ይሁንልሽ ብቻ ነው የምትለው ልክ ከዚህ ስወርድ ተቀብዬ የምወርደው ነገር አለ አሜን እጥፍ የሆነ ነገር ብዙ ነገር በጣም ብዙ ነገር ማለት ነው እና በልቤ አሁን የቆጠርኳቸው አሉ ወረቀት ላይ ጻፍኩት አሉ ይሁን ብቻ በለኝ ኢየሱስ ጌታ ነው ባይ ዘ ዌይ እምነቷ በጣም ይገርማል ስለምታምን ደግሞ አክቲቭ ነው ቅባቱ በጣም ነው ገረመኝ እብዷ ድንጋይዛ ግን አልገባችሁም እንጂ እብዷ እኮ እነዛን ሰዎች እንድታሻግራችሁ ነው እብዷ ባትኖር ያ ሁሉ ህዝብ እናንተ ላይ ነበር የሚወርደው እሷን ፈርቶ እሷ በኮብልስቶን ልክ ክላሽ እንደያዘ ጋርድ ጠብቃ ነው ያሻገረቻችሁ አሜን መድኃኒዓለም ተጠቅሞባታል አሜን እኔ በጌታ በኢየሱስም እየተናገርሽ አሜን ባለፈው ሳምንት ብዙ ተንብያለሁ አሜን ብዙ ተናግሬያለሁ እውነት ግን ይኸውልሽ ካላችሁበት ቦታ ይሄ በቀይ ሰልፍ የጭቅጭቅ ዘመን አለቀ አሜን የረፍት ዘመን መጥቶልሽ አሜን ጽፈሽ የመጣሽው ጌታን የጠየቅሽው ነገር በኢየሱስ ክርስቶስም ይሁንልሽ አሜን ተከናወነልሽ አሜን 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 ተማረክ